ጤናስተለኝ ከድሬቲዮ በሽዮን ዘመላኩ ነኝ። በቻይናና በሌሎች ማገራት የፋብሪካ ሰራተኞች ደሞዝ እየጨመረ መምጣቱን ተከትሎ ጅግ በርካታ የጨርቃጨርቅና አልባሳት አምራች ድርጅቶች ወደ በርማ፣ ኢትዮጵያና ሃይቲ እየጎረፉ ነው። አንዳንዶች ታዲያ ኢትዮጵያ፣ ሃይቲ፣ በርማና መሰል በማደግ ላይ ያሉ አገራት ለክ እንደ ቻይና ቀስ በቀስ ከልብስ ወደ ኤሌክትሮኒክስ እየተሸጋገሩ ይሄዳሉ ሲሉ ቢገምቱም ብዙዎች ግን በዚህ ላይ ጥርጣሬ እንዳላቸው ይገልጻሉ።